ዓለም ሊቆጣጠረው የማይችለው አንድ ምንጫ አንድ ሁሉን ነገር ዓለም መቆጣጠር ይችላል። ሰውነቴን መቆጣጠር ይችላል፣ መግደል ይችላል ይፈልግ። ገበያውን መቆጣጠር ይችላል፣ ፖለቲካውን መቆጣጠር ይችላል። ዓለም መቆጣጠር የማይችለው የፈጣሪን ኃይል ብቻ ነው። ያምላካችሁን ኃይል ብቻ ነው። ያምላካችሁ ኃይል ደግሞ ለእናንተ የገንዘብ ምንጭ የሚያስፈልገውን ስኪል ብቃት ችሎታ እናንተ ውስጥ አስቀምጠዋል። እኛ ገንዘብ ላይ ፓወር ሲኖረና ገንዘብ እኛ ላይ ፓወር ሲኖረው ይለያያል። ዲፎልቱ ምንድነው? ዓለም ላይ ገንዘብ አሁን ሰዎች ላይ ኃይል አለው፣ የሚገርም ኃይል። ቬሪ ፊው ሰው ናቸው ከእግራቸው በታች ጫማቸው ውስጥ እንዲህ ገንዘብን ረግጠው የሚኖሩ ሰዎች፣ በጣም ጥቂት ሰዎች ናቸው። ፋንዳመንታሊ ገንዘብ ለማግኘት መቀጠር በጣም የወረደ ፕሌስ። ገንዘብ ማግኘት ፈልጋለሁ ብሎ ለሚያስብ ሰው ጅምሮን ምን ይላል? ትርፍ ከደሞዝ ይሻላል። ዛሬ ምናወራው ስለ ገንዘብ ነው። probably እዚህ ምድር ላይ ብዙ ውሸቶች አሉ። አንዱ ትልቁ ውሸት ገንዘብ ነው። አንዱ ትልቁ ውሸት ለሰው ልጅ ከተነገረን ከተሰጠን ነገር መካከል አንዱ ትልቁ ውሸት ገንዘብ ነው። first of all የሰው ልጆች ብዙ ነገር ፈጥረዋል፣ ግን እንደ ገንዘብ powerful ያለ ነገር አልፈጠሩም። probably can nuclear bomb የበለጠ power አለ ገንዘብ። nuclear bombው ይተኮስ አይተኮስ የሚወስነው ገንዘብ። ሰዎች ብዙ ነገር ፈጥረዋል፣ በብዙ ነገር አይስማሙ። አንድ ግን ሁሉም ሰዎች የሚስማሙት በገንዘብ ነው። ሁሉም ሰዎች በፈጣሪ ያምኑ አለ የለም ይላሉ። አንዳንዱ አላ ነው፣ አንዳንዱ ክርስቲያን እግዚአብሔር ነው ሊል ይችላል። ግን ሁሉም ሰዎች ኪሱ ብትሄዱ አንድ የሚያረጋቸው ምንድን ነው? ምን አለ ኪሳቸው ውስጥ? ዶላር ይሁን ቢትኮይን ይሁን ናቅፋ ይሁን ዩሮ ይሁን ሁሉም ሰው ኪሱ ውስጥ ገንዘብ አለ። ሰው ሁሉ ገንዘብ ላይ ይስማማል። ሰው ላይ ትልቅ ስልጣን አለው ገንዘብ። ሰው ገንዘብ ላይ ስልጣን አለውን? That's a question. ሰው እኔ እናንተ ገንዘብ ላይ ስልጣን አለን? It's a question. But trust me, አብዛኞቻችን ላይ ገንዘብ ስልጣን አለ። የምንሰራው ለገንዘብ ነው። የምንማረው ለገንዘብ ነው። ስናገባ የምናገባው ገንዘብ አለው? ገንዘብ አላት? የደና ቤት ሰው ነው ብለን እንጠይቃለን። ኢቭን በመናምንበት ቦታ በቤተ እምነቶቻችን ገንዘብ ያለው ሰውና የሌለው ሰው እኩል አይከበርም፣ ይለያያል። ይሄ ገንዘብ ግን ምንድነው? ይሄ ገንዘብ የተባለው ነገር ምንድነው? ማን ነው የፈጠረው? ከየት መጣ? እንዴት እንደዚህ ሰዎች ላይ ስልጣን ሊኖረው ቻለ? እንዴት ነው ይሄንን ገንዘብስ ማብዛት የምንችለው? ብዙ ሰዎች ገንዘብ ለማግኘት ጠንክረው ይሰራሉ። ገንዘብ ለማግኘት 10 ምናምን አመት ይማራሉ፣ ይደክማሉ፣ ይሰደዳሉ። ስለ ገንዘብ ያወራሉ፣ ይከራከራሉ፣ ስለ ገንዘብ ግን አያጠኑ። ጊዜ ወስደው እንዴት እንደሚሰራ አንዷን ገንዘብ ብዙ ለማድረግ ምን ማድረግ እንዳለበት የገንዘብ አላማው ምን እንደሆነ ማን እንደ ፕሪንት እንደሚያደርገው ማን እንደሚያባዛው ብዙዎች አይጠይቁም፣ አይማሩም። እን ትምህርት ቤትም የለም ገንዘብ ብሎ ኮርስ የለም። ምስጢር ነው። ፕሪንት እንዴት እንደሚደረግ አይነግሯችሁ።
ሚስቴር ነው ካወቃችሁ ገንዘብ የናንተ ንጉስ መሆኑ ያበቃል ከተረዳችሁ ገንዘብ ለናንተ ይኖራል እንጂ እናንተ ለገንዘብ አትኖሩ ይፈልጋችሁትን ያህል ብዙ ገንዘብ ማምጣት ይችላልላችሁ ችግሩ ግን እዚህ ዓለም ላይ የገንዘብ ስርዓቱ የዓለም ሲስተሙ ጥቂት ሰዎችን ባለሀብት ብዙ ሰዎችን ደሃ ለማድረግ ኢንቴንሽናሊ ነው የተሰራ ኢትዮጵያ ውስጥ ያሉ ገንዘቦቹን ሁሉ ወስደን ለሁሉም ኢትዮጵያውያን እናካፍል ሁሉም ኢትዮጵያ ሚሊየነር ዓለም ላይ ያለውን ገንዘብ አንድ ሰው አካፈል አልቪን ቶፍለር የሚባል ነው ማና ላቅም ብቻ ሰውየው ሲያካፍል ሁሉም ሰው ሁሉ ሚሊየነር ይሆናል ግን ሁሉ ሚሊየነር ነው ነው the system is not designed to make everybody millionaire የዓለም ሲስተም ለጥቂት ሰዎች ያዳላል እውነት ውሸት ካላወቃችሁ አሁን ወቁ ካልተረዳችሁ አሁን ተረዱ ከደሃ ቤት ከወጣችሁ ሀብታም የመሆን ፕሮባቢሊቲያችሁ ረር ነው ደሃ ሀገር ከሆናችሁ እንደ ኢትዮጵያ አሁን ባለው ሲስተም ሀብታም የመሆን እድላችሁ በጣም የሞተ በታሪክ አሁን ባለው ሲስተም ኢትዮጵያ ሀብታም መሆን አትችልም የፈለገ መንግስት ቢቀየር ምርጥ የሚገርም መሪ ቢመጣ ወፍ ነው አይመጣም ለምን የዓለም ሲስተም ዲዛይንድ የሆነው ደሃውን ሀገር ደሃ ባለሀብቱን ሀገር ባለሀብት ለማድረግ እውነት ውሸት ካላጠናችሁ አጥኑት ካልተረዳችሁ ተረዱት ለምንድነው ገንዘብ ማግኘት እንደዚህ በጣም ከባድ የሆነው ለምንድነው እንደዚህ ውስብስብ የሆነው ፍጥረት ሁሉ አይወሳሰብም ፍጥረት ሁሉ ኢዝሊ ይኖራል ለምን እኛ እንሰቃያለን አቤት ማይሰደድ ሰው እኮ የለም ህሊናውን ማይሰጥ ሰው የለም አምላክ ጋር ማይጋጭ ሰው የለም ትዳር የሚፈርሰው አብዛኛው ሪዝን በምን ይመስላችኋል በምን ይመስላችኋል በገንዘብ ትዳር የሚፈርስበት ዋነኛ ምክንያት በገንዘብ በየቤተ እምነታችሁ ትልቁ ክርክር ምንድን ነው የሚጣሉት በምን የሚጣሉት ዛሬ አገልግሎታችን ትክክል አይደለም ምመኑ ቀርቷል ነው እንዴ የሰው ልብ ጠፍቷል ሶስ ላይ ነው ትውልዱ አምላክን ረስቷል ምን ሆነን ነው ዋጋችሁ ሰዎች የሆነ ነገር ዞሮብናል ነው ወይስ እንዴት ነው ይቺን አጥር ምን ገነባት to get way to make money ይቺን ብናደርጋት የሰውየው ልብ ሳይገነቡ የልጅቷን ልብ ረስተው መንፈሷን ረስተው ይሶላባት money አላ ያልነገራችሁ ሁሉም ሰው በፈጣሪ ላይምን ይችላል ላይምን ይችላል በገንዘብ ግን ማያምን ሰው አታገኝ ኤቲስቱም ያምናል ሙስሊሙም ያምናል ክርስቲያኑም ያምናል የሆነ ሰው እንዲህም ብሏል ኦሳማ ቢላደን በአሜሪካን ሃይማኖት አያምንም በአሜሪካ ስትራቴጂ አያምንም በፖለቲካው አያምንም በባህላው አያምንም ዶላሩ ሲመጣ ግን ያምናል ይቀበላል That's it ምንድነው ገንዘብ ጥቅሙ ምን ጥቅም አለው ገንዘብ የምር ለምን የተፈጠረው ምን ማለት ነው ገንዘብ ማን ነው ገንዘብን የሚቆጣጠረው በህይወታችሁ ስትኖሩ ልታጠኑና ልትረዱ ከሚገባችሁ ጥበብ መካከል ገንዘብ አንዱና ዋነኛው ነው አንዱና ዋነኛው ነው እንዴት እንደሚሰራ አላማው ምን እንደሆነ ከሱ ጋር ያላችሁ ግንኙነት ምን መሆን እንዳለበት ምን ያህል ጥቅም እንዳለው ጉዳቱ ምን እንደሆነ you have to understand ለእናንተ ግን ገንዘብ ምን ማለት ነው የሆኑ ሰዎች የሆነ ገንዘብ ፈጠሩ በነገራችን ላይ የሆነ ሀገር ላይ ነው አላቀም ሀገሩ ሰዎቹ በጣም በገንዘብ እንደዚህ ሲቸገሩ ቆይ አሉና ለመንደራቸው እኛ የምንግባባበት ብለው ከመንግስት ውጪ በራሳቸው ምን ይፈጥሩት ነው ገንዘብ ሰው መገበያየት ጀመሩ ላይ ማሪፍ የሆነ መጣ ሰው ቶሎ መጣና መንግስት አስቆመው ነገሩን ማለት ነው ሰምቲንግ እኔና እናንተ ወይም መንግስት ወይም እንደ ሀገር አግሪ ያደረግንበት ነገር የተስማማንበት ነገር ለምሳሌ listen ዶላር ማለት major currency ነው አይደል ዓለም ላይ በአሁን ሰዓት ትልቁ ግጭት አሁን ያለው the pet
ዶላር የሚሸጠው ነዳጅ የሚሸጠው በዶላር በኢትዮጵያ ብር አይሸጥም በኢሮፕ ዩሮ አይሸጥም በቻይና የን አይሸጥም የሚሸጠው ነው በማን ነው በዶላር ነው it's the power house of america ከበስተጀርባ ወርቅም አይደለም ያለው የአሜሪካ ሚሊተሪ ነው ያለው በዚህ ካልገዛችሁ እናፈርሳችኋለን ሳዳም ሁሴን ላይ ያደረግነውን እዩ ጋዳፊ ላይ ያደረግነውን እዩ የመን ላይ ያደረግነውን እዩ በዚህ ዶላር ብቻ እኛ ፕሪንት በመናደርገው ዶላር ብቻ ነዳጅ ካልገዛችሁ እናጠፋችኋለን ነው የሚሉት ማለት እኛ ሀገር ድሮ ገንዘብ አረንጓዴ ነበር አሁን ሰማያዊ ሆነ ነው ተብሎ ተቀይሯል ማለት በእኛ ዘመን የድሮውን ብርህን ቤት ሙሉ ብትይዝ አሁን ወንጀለኛ ነው እንደምትባል ግን what is money ጥቅሙ ምንድን ነው የገንዘብ ጥቅም አነገር ልንገራችሁ በጣም ሲምፕል ነው እዚህ ምድር ላይ የሚያስፈልጋችሁን ኤክስፒሪየንስ ይገዛላችኋል ለሴሚናራችሁ ለመዝናኛችሁ ለምግባችሁ ለልብሳችሁ ለትራንስፖርታችሁ ለልጆቻችሁ ትምህርት ቤት የሚያስፈልጋችሁን ኤክስፒሪየንስ ገንዘብ ይገዛላችኋል እናንተ ደግሞ ሌላ ኤክስፒሪየንስ መግዛት ስትፈልጉ ለሰዎች የምትሸጡት የሆነ ኤክስፒሪየንስ አለ የሆነ ልብስ አለ የሆነ ትምህርት አለ የሆነ ፒስ ኦፍ አርት አለ ሶ ሌላ ለምንም አይደለም የሚያስፈልገው በቃ this is it ብዙ ሰዎች ይቺን አንደርስታንድ አያደርጓትም clearly okay fundamentally ገንዘብ ለማግኘት መቀጠር በጣም የወረደ ፕሌስ ገንዘብ ማግኘት ፈልጋለሁ ብሎ ለሚያስብ ሰው ጂምሮን ምን ይላል ትርፍ ከደሞዝ ይሻላል ትርፍ ከምን ይሻላል ከደሞዝ ለምን ማሳደግ ስለምችል በሁለት እጥፍ ማድረግ በሶስት እጥፍ ማድረግ ስለምችል ትርፌን ያስኩኝ ቢዝነሱ ላይ ኢንቨስት ያረኩኝ ከፍ ማድረግ ስለምችል ትርፍ ከደሞዝ ይህ በጣም ይሻላል ይሄንን ግን አለማን አስተማረ ነው ለዛ ነው ያንዳንዱ አስተማሪ ያንዳንዱ ዶክተር ያንዳንዱ ኤ አምቶ ይሰቀለ ተማሪ ፋይናንሻሊስት ፎግል የሚያረገው የታክሲ የሚያጣ ለቤት ክራዩ በጣም የሚጨነቀው ይቺን ደሞዝ ይወስድና ተጨንቆ ዛችኛ ጋ ይደርሳል ባስረኛው አቃንት ይላልች መጨነቅ ይጀምራል አምላኩንም አያስብም አላማውንም አያስብም ራዩንም አያስብም ወጥ መድ ውስጥ ገብቶ ቲንኪንግ ግሮሪች ላይ አይ ሚን ሪች ዳድ ፑር ዳድ ኢን ዩዝ ኦፍ ላይ ራት ሬስ ውስጥ ይገባል በተለይ አሜሪካ ነገር ያለው ኢትዮጵያውያን ወይኔ ሳይሳዝኑ አሜሪካ ነገር ያለው ኢትዮጵያውያን እኛ ሀገርም እየመጣ ነው አሜሪካ ነገር የፈለክሽ ነገር መበደር ትችያለሽ ለቢዝነስ አያበድሩሽም ለምን አትሞች ቢዝነስ ለሳብ ላይ ስትጠይቂ እሱ ነው የሚልሽ ለጫማ ካልሽ ያበድራሉ ለቤት ክራይ ያበድራሉ ለመኪና ያበድራሉ ኮሌጅ ልግባ ብለሽ ልማር ካልሽ በግብዳ ያበድራሉ መቼም እንደማትከፊ ስለሚያቆማል በጣም ነው ያሳዝነው አሜሪካዊ ወጣት ምን አይነት ፋይናንሻል ወጥመድ እንደተዘጋጀለት ኢትዮጵያዊ ጋር ሲነጻጸር እኔ አሁን ኮስት ሼሪንግ 30 ምናምን ሺህ ብር አለብኝ እንዳንተ ነው ምን አልከኝ ሁለተኛ አመት ነ ብዙ አይደለችም ችግር የለውም እንዴ ስንቴ ሽሮ በልቼ ዶርም ላይ ተኝቼ ዋይፋይን ተጠቅሜ ስንት ነገር አደረገ እኔማ በጣም መንግስ ሌላም መቀበል ነበር በትከኝ እግዚአብሔር ኢትዮጵያ እግዚአብሔር ይስጣት ገማሽ ቴንክ ዩ ግን አሜሪካዊ ወጣት 100 ሺህ ዶላር 150 ሺህ ዶላር 200 ሺህ ዶላር ይበደርና ኮሌጅ ገብቶ ሲወጣ አንድ ስራ የለውም ሁለት የነኛው ወዳ ጭንቅላቱን ያፈነደዋል ልጅ ማለት በቃ አስባችሁታል ምን አይነት ወጥመድ ውስጥ እንደሚጨምሩት ይሄ ሲስተም ይሄ ልጅን እንዴት ነው ባላፍት የሚያረጋው አንዳንድ ሰዎች ያለቀሱ ሲያወሩ ዩቲዩብ ላይ ያሳዝናቸዋል ያልገባቸው ያልተረዱ ማለት ተተምተምተው ኢትዮጵያውያን ማሉ ደሞ ተበድለው ሄደው ተምረው ሲመጡ እዳቸውን ለመክፈል የኮሌጅ እዳ አለባቸው ብዙ አመት ይለፋል ክብራትና ክብራን ብዙ ገንዘብ ማግኘት ከፈለጋችሁ ከዚህኛው ከተለመደው ሲስተም
ልባችሁ መውጣት መቻል አለበት። የሁሉ ነገር ምንጭ እንዳለ ከዚህ ቀደም አስተምራችኋል። አምላክ የልብስም የፀሐይም የገንዘብም ምንጭ ነው። የፀሐይም የተራራውም ገንዘብንም የፈጠረውም ሰው አምላክ ምንድነው? ምንጭ ነው። ስለዚህ ዓለም ሊቆጣጠረው የማይችለው አንድ ምንጭ አለ። አንድ ሁሉን ነገር ዓለም መቆጣጠር ይችላል። ሰውነቴን መቆጣጠር ይችላል፣ መግደል ይችላል ይፈልግ። ገበያውን መቆጣጠር ይችላል፣ ፖለቲካውን መቆጣጠር ይችላል። ዓለም መቆጣጠር የማይችለው የፈጣሪን ኃይል ብቻ ነው። የአምላካችሁን ኃይል ብቻ ነው። የአምላካችሁ ኃይል ደግሞ ለእናንተ የገንዘብ ምንጭ የሚያስፈልገውን ስኪል፣ ብቃት፣ ችሎታ እናንተ ውስጥ አስቀምጠዋል። ምን ማድረግ ነው የምትፈልጉት? ምን ማድረግ ናቸው የምትፈልጉት? ለምሳሌ እንበል ኦኬ፣ ዳትስ ጉድ። እናንተ ውስጥ ስዕል የሚወድ ሰው፣ ስዕል የሚወድ ሰው እናንተ ውስጥ አንድ፣ ሁለት፣ ሶስት፣ አራት ቆንጆ ስዕል ብትስልና እናንተ ሚሊዮነር ብትሆኑ መኝታ ክፍላችሁ ገዝታችሁ የምታስቀምጡ ሰዎች ቆንጆ ስዕል ብትስል ይስዝስ አይሻቸው። እነዚህ ሰዎች ሁሉ ኪሳቸው ውስጥ ብር አለ፣ የሆነ ስዕል እየፈለጉ ነው። አምላክ ፕሮባብሊ አንቺ ውስጥ የሚገርም ላይክ እንደ ሊዮናርዶ ዳቪንቺ አይነት የመሳል ስኪል አስቀምጦ ሊሆን ይችላል። በትክክል ምርጥ ስዕል ብትስይና ያንን ማርኬት ብታደርጊ ትራስ ሚ ዩ ዊል ሜክ ኤ ሎት ኦፍ ማኒ። ሌላ የትም መሄድ አይጠበቅብሽም። ሃርቫርድ መግባት አይጠበቅብሽም። አዲስ አበባ ዩኒቨርሲቲ መመረቅ አይጠበቅብሽም። ሌላ ሰው ጋር መሄድ አይጠበቅብሽም። አንቺ ራስሽን የዓለማችን ምርጡን ስዕል እንዴት መሳል እንዳለብሽ በዲሲፕሊን ብታስተምሪ፣ በአምላክ ኃይል ብታስተምሪና ያንን ኮሬክትሊ ኮሚኒኬት ብታደርጊ ዩ ቢካም ሪች። ስለዚህ ብዙ ብር የሌለን ለምንድን ነው? ብዙ ሰዎችን እያገለገለን አይደለም። እኔ ለምሳሌ ወደ 600 ሺህ የሚጠጋ ፎሎወር አለኝ። ከዛ ውስጥ የማገለግላቸው ሰዎች አሉ። ኢንካም አለ ከየት? ከ600 ሺህ ሰዎች ውስጥ አንተ ስንት ፎሎወር አለ? ወር ይስዝስ ምን መስራት የምፈልገው? ሙዚክ ኮምፖዘር አስበዋል። ከ600 ሺህ ሰዎች ውስጥ እኔ ስቱዲዮ ያለው ሰው አውቃለሁ። ኦፍ ኮርስ አሁን አውቃለሁ። ኢትዮጵያ ውስጥ ፌመስ የተባሉ ሙዚቀኞችን አውቃለሁ። ሙዚቃውን ሰርቼ ብለቅ ኦዲየንሶች አሉኝ። ከ600 ሺህ ሰዎች ውስጥ የተወሰኑት ጋዜጠኞች ናቸው፣ የተወሰኑት ፕሮዲሰሮች ናቸው። ኦፖርቹኒቲው ከፍ እያለ ይመጣል ማለት ነው። ብዙ ሰው የሚያውቅና ብዙ ሰው የማያውቅ ሰው እኩል ምን ይሄክ ማድረግ አይችልም። እናንተ ግን የተነገራችሁ ታክሲ ውስጥ እንኳ ከጎናችሁ ያለው ሰው አታውሮ ተው ብላችሁ የተነገራችሁ ታክሲ ውስጥ እንኳ የሆነ ሰው ሰላም ነው ወይ ብልሽ አልፋቴንም እንግዲህ እንዘረመትዩ አይደል? ግን ሰዎች ጋር በጣም እኔ ኮንሲስተንትሊ እዚህ ከተማ ውስጥ ያስተማርኳቸው ባለሀብቶችን አይቻለሁ። የኮሚኒኬሽን ሰዎች ናቸው። ሬቤለው ያውቃሉ ሰዎች እንዴት መሆናት እንዳላቸው። የኔ ጌታ በጣም ይቅርታ፣ ሰላም ነው ማሬ፣ ፍቅሬ ይለዋል ገና ስመጣ ማለት ነው። እግዚአብሔር ነው ብላችሁ ነጋ ረብዝማ እንዴት እንደሚያውቁ ሰብኮንሽስሊ ዲኤንኤያቸው ውስጥ አለ። ሰው አያስቀይሙ፣ ሰው ጋር ይግባባሉ። የሆነ ነገር ከፈለጉ እንዴት ማውራት እንዳለባቸው ያውቃል። የትክክለኛው ሰውዬው ስልክ እጃቸው ላይ አለ። እንዴት አድርገው የእናንተን ገንዘብ፣ የእናንተን እውቀት፣ የእናንተን ብቃት፣ የእናንተን ቁስ መጠቀም እንዳለባቸው ኮንሲስተንትሊ። ይሄ ነው አንድ የሚያደርጋቸው። አዲስ አበባ ከተማ ውስጥ የማገኛቸውን ባለሀብቶች፣ ዝነኛ ሰዎች፣ ፓወርፉል ሰዎች አንድ የሚያደርጋቸው ዜ ነው ሃው ቱ ኮሚኒኬት ኮንሽስሊ አንኮንሽስሊ። ገንዘብ ለመስራት ገንዘብ አያስፈልግም። መጀመሪያ በነገራችን ላይ ማለት የሚያስፈልገው ጥበብና አዌርነስ አንደርስታንዲንግ ያስፈልጋል። ኢትስ ቬሪ ናቹራል ገንዘብ መያዝ ማለት ነው። ኢትስ ቬሪ ናቹራል ቲንግ ነው ለአንድ ሰው። እግዚአብሔር ድሆችን ነው የሚወደው ሀብታሞችን? ወይም አላህ ድሆችን ነው የሚወደው? ድሆችን ነው የሚወደው? እንደዚህ ነው የምናስበው እኮ ድሃ ሆኖ ስንት ኃጢአተኛ መርዝ ላለው ለሌለው ይኸው
ይሄ በጣም የሚያናድ ነገር ልጅ ሆኜ ቅዱስ ገብርኤል በትርሳል ፍቅጭ ስብከት ጀመር ጌታችንም ላለው ይጨመርለታል ለሌለውም ካለው ይወሰራል ሲል ተናድጄ ልኩ ምንድነው ይሄ ነገር አይደለም አልገባኝም እውነት እኮ ነው ላለው ይጨመራል ከሌለው ያለው ይወሰድበታል ድህነት ውስጥ ጸጋ የለም ሀብት ውስጥም ጸጋ የለም ጸጋ ያለው ፈጣሪያችሁ ውስጥ ብቻ ነው ልባችሁ ውስጥ ብቻ ነው አንዱ ሰው ሲጀመር ሰው ፈጣሪ ዳሆሽ ሀብታሞሽ ዳዝን ኬር ሙስሊሞሽ ክርስቲያኖሽ ዳዝን ኬር ሴት ወንድ ሲምፕሎ ይወድሻል እርካታ የሚመጣው ከፈጣሪ ዘንድ ነው ሰላም የሚመጣው ከፈጣሪ ዘንድ ነው እርካታ የሚመጣው ከፈጣሪ ዘንድ ነው የምድራችን ደሃው ሰው የሆኘ እጅግ የረካው ባለሀብቱ ሰው በመንፈስ መሆን ይችላል አም ቶኪንግ አባውት ስለምድር አሁን እዚህ ጋር ሳወራ እያወራ ያለሁት ስለምድር ነው በገንዘብ ሰው የሆነ ያስተቻለሽ ብዙ ሰዎችን የሚያስተቻለሽ ለገንዘብ ብለው ሰው የሚገሉ ሰዎች አሉ የለም ለገንዘብ ብለው ትዳር የሚያፈርሱ አሉ የለም ለገንዘብ ብለው አምላካቸው የሚክዱ አሉ የለም ስለዚህ አሁን ፓወር የለውም ቅድማውቻለሁ እኛ ገንዘብ ላይ ፓወር ሲኖርና ገንዘብ እኛ ላይ ፓወር ሲኖረው ይለያያል ዲፎልቱ ምንድነው ዓለም ላይ ገንዘብ አሁን ሰዎች ላይ ኃይል አለው በስማ ሚገርም ኃይል very few ሰውራቸው ከእግራቸው በታች ጫማቸው ውስጥ እንዲግረ ገንዘብን ረግጠው የሚኖሩ ሰዎች በጣም ጥቂት ሰዎች ናቸው ሪያሊቲ እንዴት እንደሚሰራ የተረዱ ሰዎች ማለት እኔ ሁሉ ጊዜ የምለው ነገር አለ ድሮ ገንዘብን መንግስትና ባንኮች የሚቆጣጠሩ ይመስለኝ ነበር አሁን ግን ገንዘብን የሚቆጣጠሩ ራሱ ስፒሪቹዋል ኃይል ነው ስፒሪቹዋል መንፈሳዊ ኃይል አለ አንድ ሰው ከፍ ብሎ ገንዘብን ካሰበ አምላኩን እንደ ሳፕላየር ካየ በልቡ ካመነና ትክክለኛው ስራ ከሰራ ማርኬት ካደረገ ገንዘብ ወደ ስፍላው ያረጋ and መጥፎ ነገር አይደለም ገንዘብ በራሱ ጥሩ ነገርም አይደለም ገንዘብ በራሱ ገንዘብን ጥሩና መጥፎ የሚያደርገው የሰው ልጅ አስተሳሰብ ሼክስፒር ምን ብሏል አንድ ነገር ጥሩ መጥፎ ማለም thinking makes soul ገንዘብን ይዤው ደዎችን በመገብ ገንዘብን ይዤው መንፈሳዊ ስራን ብሰራ ገንዘቡን ይዤው ሰዎችን ባስተምር ገንዘቡን ይዤው ገበሬዎችን ብደግፍ ገንዘብን ይዤው የአካባቢ ጥበቃ ስራ ብሰራ ገንዘብን ይዤው ሰዎችን ባፈቅር ጥሩ መጻፍ ባሳትም አንድ ጓደኛ አለኝ ከአሜሪካ የመጣ ብር እንደዚህ ቁጭ አድርገው ለሰዎች ይሰጣል ዝም ብሎ ሲል ይሰጣል አንቺ ወይ ሁለት ሺህ ምናምን ነገር and the feeling is addictive no even ማለት ግን የሚያስገርመ አሁን እኮ ምናልባት ብሩን እኮ ጨርሰውታል how powerful money is on the lives of others they ያመልኩታል ብዙ ሰዎች አምላካቸው ጋር እንኳን ሄደው ተንበርክከው ጸሎት የሚያደርጉት ገንዘብ እንዲሰጣቸው ሀብታቸውን ቢወስ አይሄዱም ብራቸውን ቢወስ ፈጣሪ የለም ይላሉ መኪናቸውን ቢቀማባቸው ዛሬ መፈጣ የለም ነው በገንዘብ ሌቭል ብቻ ነው እርካታ ያላቸው ማለት በገንዘብ ሌቭል ብቻ ነው የገንዘብ ደግሞ ይመጣል ይሄዳል አመር ነው ጠፊ ነው ይቀበር ነው በስተክክለኛው መንገድ መንፈስን ካስቀደማችሁ ገንዘብ የምር ፓወርፉል የሆነ ነገር የምር ማለት ድህነትን በጣም ስለማቀው አሁን ረስቼዋለሁ አሜን ላይክ አይ ዶንት ኖ አይ ሃቭ ቱ ቲንክ አባውት ፖቨርቲ መርሳት ስለሌለብኝ አይ have to think about what it feels like merab masab allebi kawuste betam silewatta ndet wotta yamlaken berakat bawuste betam silasgeba almost dihnetun ressaw isnaad genzeb silagenyo or zina silagenyo or gebi silagenyo aidena you have to gooday ke genzeb gar san ke fetari menfes gar no yagenyo so awatawut yellem ne usta yellem which is the natural state by the way and it in doro tartachu weim wof tartachu
ዳንሽ ብትሏት አይደለች she has no idea ድህነት ምን እንደሆነ የሚያቀርብላት አምላክ እንዳላት ታውቃለች ጠዋት ተነስተ በራ ሄዳ ትበላለች ከዛ ስትመለስና ጎጆዋ ትገባለች ሁላችሁ ምን ማርክ ትችላላችሁ ግን እናንተ አምሮ ነገ ውስጥ ነው ሺ ዛሬ በላው አው የዛሬ 5 ቀንስ የዛሬ 10 ቀንስ የዛሬ 50 ቀንስ you're not enjoying that's why ሁላችሁ ዳይ ሆናችሁ አፍታም ቆናችሁ ግን ዳሃ ናችሁ ለምን ላለመጣው ቀን ካሰባችሁ ሁላችሁም ዳራችሁ ባለፈው እዚያው ልቻለሁ የአዲስ አበባ ትልልቅ ባላፍቶች የአዲስ አበባ ትልልቅ ኖች ናቸው ትልልቅ እዛ ገምተው እየኖሩበት አይደል ፊል ያርጉት ኢንጆይ ያርጉት ከነሱ በላይ ሰራተኛቸው እንዴት ወዟ እንደሚያምር በስማ ጥበቀው ግርጅፍ ብሎ ምን ያክላል ይበላል እነሱ ማይበሉት ለልጆቹን ቋጥሮ ይወስዳል ከፈለገ ኢንጆይ ያርጋል ፋብሎ ይተኛ ሷ ግብዳ ኪንግ ሳይዝ ቤድ ላይ ያልተኛችሁን ያልተኛውን እንቅልፍ ትንሽ የክፍል ውስጥ እሱ እንጆ ያደርጋል እንደውማ የምን ሆነሽ ነው አንቺ የምትጨናነ ይሄን ሁላ ፈጣሪ ሰጥቶሻል ቢገለባብጠው እንደው ፈጣሪ ግልብጥ ቢያደርገው ፊሊፑን ሰራተኛዋ አለቃ ብትሆን ያቺኛዋ ደግሞ ሰራተኛ ብትሆን ጨዋታ ይቀየራል ባለቤቷ መተኛት ጀምራለች ሰራተኛዋ መጨነቅ ጀምራለች ምክንያቱም ለምን መሰላችሁ? አሁን እዚህ ቁጭ ብለንኛ ገንዘብ የማይሰጠውን ነገር ከገንዘብ ስለምንጠብቅ እኮ ማውራው ነገር በጣም ግራ ያጋባል አይገርም ግን ከያዛችሁት የዓለምን ሚስጥር ይዛችኋል ባካችሁ ተለና ብል በሚበላበት በምድር ላይ መዝገባችሁን አታድርጉ ገንዘብ ምን እንደሆነ ተረዱ ገንዘብ መሳሪያ የምን መሳሪያ እዚህ ምድር ላይ ስትኖሩ ዓላማችሁን ለማሳካት ይረዳችኋል የምን ዓላማችሁ ምድራዊ ዓላማችሁ መጥፎ ነገር ግን በታሪክ አይደለም ገባችሁ መጥፎ ሰው ከያዘው መጥፎነትን በጣም ይጨምራል ጥሩ ሰው ከያዘው ደግሞ ጥሩነትን በጣም ይጨምራል ይሄንን አንደርስታንድ ማድረግ ስትጀምሩ ይሄንን መረዳት ስትጀምሩ ትራስት ሚ ብዙ ገንዘብ ነው የምትሰሩት ከፈለጋችሁ ፍላጎታችሁ ምን አይነት ቤት ነው የምትፈልጉት ልጆቻችሁ ምን አይነት ቤት ነው ማስተማር የምትፈልጉት ምን አይነት መኪና መንዳት ትፈልጋላችሁ ምን አይነት ልብስ ያምራችኋል ምን አይነት ምግብ ትወዳላችሁ እንደናንተ ፍላጎት ብዙ ከፈለጋችሁ ሂዱ አድርጉ ችግር የለውም ትንሽ የምትፈልጉ ከሆነ ኢትስ ኦኬ ችግር የለውም መካከለኛም ከሆነ ይሁን ችግር የለውም ግን ያምላክን ቦታ ገንዘቡ መያዝ ይችላል ይሄን ብዙ ጊዜ አውርቻለሁ ያምላካችሁን ቦታ የሚይዝ ቢዝነስ ጓደኛ ፍቅረኛ አደጋለሁ ስሜታችሁን መቆጣጠር ይጀምራል ውስጣችሁን መቆጣጠር ይጀምራል መንፈሳችሁን መቆጣጠር ይጀምራል ከሲስተም ያወጣችኋል ልብ ብላችሁ አስቡ ይሄን ስትረዱ በእውነት ነው ምላችሁ በገንዘብ አትመጡ በምትዝናኑበት ቦታ በምትተኙበት አልጋ ዋጋችሁን ያን ያላታወርዱ ወይ ዳርቆ ነው ሰራችሁ ሲሰራችሁ ባምሳሉ እጾብ ድንቅ አድርጎ ፈጥሯችኋል ያንን አውቃችሁ ስትሰሩ ወድ ብር ይበጣል ስለዚህ በቀን 5 ሚሊዮን ብር ቢከፈልሽ ብርቅሻል የ5 ሚሊዮን ብር የ100 ሚሊዮን ብር ቤት ብትኖሪ ሰውነትሽ ከ100 ሚሊዮን ብር ይበልጣል አሁን ተደሰች እዚህ ጋር አው ማይ ጋሽ እኔ ከቢሊየን ብር በላይ የማወጣ ፍጥነት ነኝ you need to be happy በዛ ስቴት ውስጥ ስትሆኚ እኔ አንቺ ጋር መጣ ምንም ነገር አድርጊ እናንተ እኔ ጋር ስትመጡ እኔን ፈልጋችሁ ነው የመጣችሁት እሷ እንዳለችው ትምርቴን ይፈን አይደለም የኔን ኢነርጂ የኔን ደስታ የኔን ስፒሪት ፈልጋ ትምርቱ በኋላ ነው የሚመጣ ኮቺንግ ፕሮግራሙ በኋላ ነው የሚመጣ ገባችሁ ምክንያቱም ማንንም ሰው ከማይወደው ሰው የሆነ ነገር መዛት አይፈልግም ማንም ሰው ማለት ገባችሁ ማንም ሰው ከማይወደሱ ሰፈራችሁ ሱቅ ቢኖር ኢነርጂ የሚያናዳችሁ ኢነርጂው ኔጌቲቭ ሆነ እዛ አልፋችሁ ካርድ ለመዛት ስትሄዱ ትገዛላችሁ አልፋችሁ be good human being የአሊባባ መስራች ጃክማ ምን ይላል የቢዝነስ ሰው ከሆንክ ምንም ጠላት የለህ አይደል የቢዝነሱ መደበኛ ሰው ስትሆን እንኳን ጠላት አይኖራችሁ ጠላት ካላችሁ በጣም ትጎዳላችሁ አራቶቻችሁ እንደራሳችሁ ወደዱ you have no idea ይሄ አደራሽ የኔ አደራሽ ነው የኃይሌ አደራሽ የዓለም አደራሽ አይደለም
አይ ጂማቾን ዛሬ እየተከኩ ነበር። ይሄ ጂሙ የኔ ነው። ቀድም ይያቻል ሃይሌ ሪዞርት ቁጭ ብዬ እዛ ለሊት ሰራ ነበር። ቴብሉ የኔ ነው፣ መብራቱ የኔ ነው፣ አስተናጋጆቹ እህት ወንድሞቼ ናቸው። አይዩስ ፀሐይ everything is mine. የግድ በኔ ስም እስኪመዘገብ መጠበቅ የለብኝ። የተሰጠኝን ካወቅኩ የጎደለኝ የለም።